ቅዳሜ ከሰዓታችን ቀጥሏል እንግዲህ ሁልጊዜም እንደምናረጋው በህይወት መስመር ላይ ተጣፋፉ ሰዎች እዚህ እንጋብዛለን ሐሳባቸውን ያካፍሉናል እኛም እናንተም አብረን እንፈልግና ደስታ ሲሆን እዚህ ሁልጊዜም አብረን እናከብራለን ያልሆነም ደግሞ ከሆነ ያለውን መረጃ ሁልጊዜም እናቀብላለን ስለዚህ ወደ ዛሬ እንግዶቻችን እናልፋለን እንኳን በደህና መጣችሁ እንኳን በደህና ቆያችሁ መልካም ስማችሁን ልታውቁ መጀመሪያ እኔ የሽዋ መስፍን እባላለሁ የሽዋ መስፍን ሽዋ መስፍን ሽዋ መስፍን አህ እሺ አማኑኤል ሳህለ እባላለሁ አማኑኤል ሳህለ እንግዲህ ሁለታችሁም የአንድ ሰው ቤተሰብ ለመፈለግ ነው የመጣችሁት ያንቺን ያባትሽን ቤተሰቦች ላንተ ደግሞ የሷ አባት አጎት ነው የሚሆነው አይደለ ያጎት ልጅ ነው ማለት ነው ያጎት ልጅ አሃ እሺ ታሪኩን እስኪ ያጫውቱን ካንቺ ጀምር እኔ በኤርትራ ነው የተወለድኩት እሺ በዛን ጊዜ እኔ አባቴ እኔ 2 አመት ያለኝ ጊዜ ነው የሞተው አሃ አባቴ በዛን ጊዜ ጦርነት ነበርና ከግዳጅ መጥቶ እኔ ልጅ የለኝም እሷ ብቻ ነው ስለሆነች ማስታወሻ ጽፎ በቃ እቺ ልጅ ለቁም ነገር ከበቃት የአባቷ ሀገር ሄዳ ጠይቃ ማገኘት አለበት አለበት ብሎ ማስተዋሻ ጻፈው አዎ አሁን እኔ የአባቴ ቃል ለማክበርና ከአባቴ አንድ እኔ ብቻ ስለሆንኩ የወንድሞቹ ቤተሰቦቹ ለማየት ነው ይፈልግሽው እስካሁን ድረስ ታዲያ የአባትሽን ቤተሰቦች ለመፈለግ ጥረት አላደረግሽም ምንም የሰማሽው ነገር የለም እኔ በጣም የምፈልገው ግን የሆነ አላገኘም። ማን ነው ስማቸው አባትሽ? መስፍን መስፍን መሰለው። መስፍን መሰለው። ያታቸውን ስም ታውቂያለሽ? አይ አላቅም። መስፍን መሰለው። ሙያቸው ምን ነበር? የደርግ ጊዜ ነው ክብር ዘበኛ ወታደር ነው። የክብር ዘበኛ ወታደር ነበር ነው የክብር ዘበኛ? አዎ። መስፍን መሰለ ናቸው የሚፈልጉት የሳቸው ቤተሰቦች ናቸው የሚፈልጉት መልካም እንግዲህ አንተም እዚህ መጣኸው በአንዳንድ ሐሳብ ልትረዳት ነው አይደል ታሪኩ እንደዚህ ነገር ነው መታቀው ያለው ጎበዝ ነች ከዛ አሁን ኬት ነው የመጣችሁት ማለት ነው የት ነበር የምትኖሩት ማለት አማርኛም ትንሽ ስትቸገሩ ስላየሁኝ ነው አዎ ስሙ ከኤርትራ ነው ከኤርትራ ከኤርትራ ጋሽ ሴቲት ባራንቱም ባራ ጋሽ ባርካ የምባል ባረንቱ ከባረንቱ ነው መጣን እኛ ነው ኩናመኛ ነው አሁን አባቴ በዛን ጊዜ የጻፈው ነው አሃ ማስታወሻው ነው ማስታወሻ ሙሉ አድሬስ አለ እስቲ ወይዘሪት ኢትዮጵያ መስፍን አዎ እኔ አሁን እሱ ለኔ ኢትዮጵያ ነው ያለኝ አሃ በዛ ሰዓት ኢትዮጵያ ነበር የምትበያው አንቺ አዎ ወይዘሪት ኢትዮጵያ የናቲ ስም ነውና ኢትዮጵያ ነው ያልኩት አለኝ አባቴ ወይዘሪት ኢትዮጵያ መስፍን በኤርትራ ክፍለ ሀገር በጋሽና ሰቲት አውራጃ ባሬንቱ ከተማ ከኩናማ ጎሳ ከወይዘሮ ሜንቱ ሁመድ መንቲ ሁመድ መንቲ ሁመድ እንደ ኢትዮጵያ ዘመን አቆጣጠር በ1968 ዓመተ ምህረት መጋቢት 22 ቀን ተወለደች የእናቷ አገር ከላይ የተጠቀሰው ሲሆን ያባቷ የእኔ የውታደር መስፍን መሰለው የትውልድ አገሬ በወሎ ክፍለ ሀገር በላስታ አውራጃ በመቂት ወረዳ በዋሮ መከተል ወረዳ ዋሮ ካባ ሊባኖስ ሲሆን የትውልድ አገሬ የመሰለው ግዛት የሹመቴ አዱኛው የግዛው ብርሌ የልጅ ልጅ የረዳት ወንዱ ልጅ ስለሆንኩ ሰው ከንቱ ነውና ልጄ ኢትዮጵያ መስፍን መሰለው ለቁም ነገር ከበቃች በዚህ ማስተዋሻ ጠይቃም ሆነ አስጠይቃ የአባቷን አገር ማየት መጠየቅ አለብሽ የሚያኮሩ አባት እና እናት ወንድሞች አሉ ወንድም አለሽ እዚህ ጋር ምንድነው ይሄ ታስ ሳትሰለቺ ማለት በስንፍና ያባትሽን አገር ሳትጠይቂ ብትቀሪ እርጉም ሆኚ አባትሽ ወታደር መስፍን መሰለው ይላል ግዴታም አለብሽ ግዴታም
በጣም ገርማል ግን በጣም የድሮሶ የሚባለው ነገር በዚህ ደረጃ ማስተዋሻን አስፈሮ ማስተዋሻን ብቻ ሳይሆን ደግሞ አደራን አስፈሮ ማንን ማግኘት እንዳለብሽ ስለምንስ ማግኘት እንዳለብሽ በዚህ መልክ ታሪክ ማስቀመጥ ቀላል ነገር አይደለም። እኔ የድሮ አባቶች በጣም ጥበበኞች ናቸው ሲባል ዩነት ቀላል ነገር አይደለም። ባሁን ጊዜን ስለማናደርግ ብዙዎቻችንና አባቶች በህይወት ባይኖሩም በጣም ትልቅ ስራ ነው በዚህ ማስተዋሻ ላይ ያደረጉትና ነፍሳቸውን አምላክ ይማረልን። አሜን። ያው ደሞ ራሷ ማስተዋሻ ረጅም አመት አብራሽ አዎ ለናቴ እንደ ወርቅሽ ይጂውና እቺ ልጅቷ ከጎበዘች በኋላ አሳያት አለኝ አባቴ። በጣም ይገርማል። እናትሽ አሁን እስኪ አሁን እናቴ ሞተች። እንግዲህ እኔ የሆነ ነገር እኔ በቃ ለነሱ ለማየት ያባቴ ቃል ለማክበር ወንድሞቹ በተሰቦቹ ለማየት በጣም ፈልጌ ነው እንጂ የሆነ ነገር ከነሱ ምጠብቀው የፈለኩ ነገር የለኝ። ማየት ማክበር አንዱ እኔ ብቻ ስለሆንኩ ደግሞ ልንተዋወቅ ቆንጆ አገባሽ ወለድ አምስት አለኝ። አምስት ልጆች አሉኝ። ዋው ወንዶች አምስት ወንዶች ዋው በጣም ደስ ይላል። እንግዲህ እዚህ ጋር የተቀመጠው አድራሻ በጣም ግልጽ ነው። ወሎ ክፍለ ሀገር ላስታ አውራጃ ዋሮ ምክትል ወረዳ አባ ሊባኖስ ይላል። እንግዲህ ወታደር መስፍን አይደለ? መስፍን መሰለው። ዋው ወታደር መስፍን መሰለው። በዛ ሰዓት እንግዲህ ከ40 አመት በላይ የሆናት ማስተዋሻ ነው ይዛ የመጣችው ልጁ። ስለዚህ የአባቷ ቤተሰቦች በዛ ሰዓት የተጻፈው የራሳቸውም የወታደር መስፍን አድራሻም ግልጽ ነው። የወታደር መስፍን ቤተሰቦች እንግዲህ አንዳቸው ይሄንን ፕሮግራም ተከታተሉ ወይ በእነሱ ዙሪያ ያላችሁ ሰዎች በአጠቃላይ እንግዲህ ልጅ በጣም አጥብቃ ትፈልጋለች እና እንድትተባበሩን ከታች ባለው አድራሻ ስንልኛ እንጠይቃለን። እውነት ነው፣ እውነት ነው። መልካም እድል ይግጠምሽ። የአባትሽ ፎቶ የለሽም አይደለም? ያለሽ የእናትሽ ፎቶ ነው። የለኝም፣ የእናትሽ ፎቶ። የእናትሽ ፎቶ ነው ያለው አይደለ? ስለዚህ ነበረና የአባቴ ፎቶ ደግሞ ነበረና በ1918 በፈረንጅ አቆጣጠር አደጋ የእሳት አደጋ ተቃጥሏል እንጂ ነበር ነገሩ። ስማቸው አለ፣ ቦታው አለ። የአባትሽ እንግዲህ የወታደር መስፍን ሙሉ ስምና የትውልድ አካባቢያቸው ስላለ ይሄንን ፕሮግራም ሲከታተሉ ቤተሰቦቻቸው በደንብ ያውቃሉ ብለን እናስባለን። ፎቶግራፋቸው እንኳን ባይኖር ስለዚህ ይገኛሉ ብለን ተስፋ እናደርጋለን። እግዚአብሔር ካንቺ ጋር ይሁን። መልካም እንግዲህ አምላክ ይርዳሽ። ታሪኩ ይሄንን ይመስላል። ወደ ቀጣይ ባለታሪክ እናልፋለን። አብራችሁ ቆዩ።